እንኳን ወደ ሰይፉ በኢቢኤስ ሾው በሰላም መጣችሁ ሁላችሁንም ከልብ ባክብሮት። ከላይ እስከታች የምታዩት አበሻ ነው። ይሄ ሼባ ነው ከታይ ጫማው። ይሄም ዋው ነው። ምንም የውጭ ነገር የለብኝም ላይ ላይ ያገራችንን ዲዛይነሮች ልብስና ጫማ አምራቾች ለማመስገን ነው። እነ ዋውን ከልብ አመሰግናለሁ። ዋው በነገራችን ላይ በኮትና ሱሪ በቃ ይሄን ሾው ስታዘጋጅ ሰይፉ በቃ መልበስ ያለብህ የሀገር ውስጥ ልብስ ነው ያለኝ። የመከረኝ ኃይሌ ገብረስላሴ ነው። ኃይሌ ገብረስላሴ በጣም ማከብርህ እምወድህ ወዳጄ ቃልህን አክብሬ ይሄው በኮትና ሱሪ በሀገር ውስጥ ሽክ እያልኩ እየቀረብኩ ነው። ኃይሌ ይወድሃለሁ። ለፕሬዝዳንትነት ይሮጣል ኃይሌ ተባልና በጎን ግን እሱ ስኮትላንድ ነው አሉ ዋናው ኑሩጫ የሚሮጣው። ስለዚህ ኢትዮጵያ ሌላ ፕሬዝዳንት አሁን አገኘች አይደለ? ኃይሌ ገብረስላሴ ግን ፕሬዝዳንት ቢሆን ብላችሁ አሰባችሁታል? የቡርኪና ፋሶ አቻው መጥቶ ሲደወልለት ስቴዲየም ትሬሊንግ ላይ ነኝ ይዛችሁት ነው ኃይሌ? እንደው ዝም ብዬ አሰብኩት ለምሳሌ ከማሌዥያ ፕሬዝዳንት ቢመጡ አረ ኃይሌ እየገቡ ነው የትና ዓለም ሲኒማ አምጡትና ፊልም ይመልከት ኃይሌ። ወድጄዋለሁ ሳቁን። እንደው አሰብኩት ኃይሌ ፕሬዝዳንት ቢሆን ብላችሁ አሰባችሁታል? ከቻይና ጉዞ በኋላ ኢንተርቪው ሲደረግለት ኃይሌ እንዴት ነበር የቻይናው ጉዞ? የኢትዮጵያና የቻይናን ጉዳይ በተመለከተ ምን አወራችሁ? ወል እንግዲህ የኢትዮጵያና የቻይናን ግንኙነት በደም መረመርን በዛውም ታላቁ ሩጫ ቻይና ላይ ስለሚደረግበት ሁኔታ ወርተን መተናል። ኃይሌ ሰይፉ በኢቢኤስ ዛሬ ልዩ ነው። እስከ እንግዲህ እስከ 4 ሰዓት ድረስ ከኛ ጋር አብራችሁ ትቆያላችሁ። በዚህ መዝናኛ ዝግጅት ያሉኝን እንግዶች ላስተዋውቃችሁ። የመጀመሪያው እንግዳዬ ቤቶች የሚል ተከታታይ የኢትዮጵያ ቴሌቪዥን ድራማ አይታችኋል? ቤቶችን ያየስ? ቤቶች ቤቶች። አዎ ዝነኛ የፊልም ሰው ነው፣ የቲያትር ሰው ነው፣ የማስታወቂያ ሰው ነው። ጥላውን ጉክሳ ዝን ያለው ሰው ውጭ ሀገር ሄዶ ኢንጂነሪንግ ይማራል አይደል? እሺ ግድ የለም ኢኮኖሚስት ይማራል አይደል? ሰው ማጂክ ተምሮ ይመጣል። ማጂክ ማጂሽያን ዋሲሁን ከጥላውን ጉክሳ በኋላ እዚህ መጣና ማጂክ ያሳየናል። እንግዳዬ ነው። ከልብ አመሰግናለሁ ማስ ዋሲሁን። የመጨረሻ የሙዚቃ ስራውን ደግሞ የሚያቀርብልን ተገጣጠሙ ተገጣጠሙ ሲገቡልኝ ተገጣጠሙ በመንፈሬ ተገጣጠሙ ተገጣጠሙ። ተመስገን ገብረ እግዚአብሔር እዚህ በመገኘት አዲስ ነጠላውን ያቀበላል። ከዛ በፊት ግን 2006 እንዴት ነው? አሪፍ ነው አይደል? ያን ደጓደኛቸው ገጠመኝ ብለው የነገሩኝን እንደውጣል አድርግላችሁ። 2006 አገባለሁ ብሎ ነው ሚስት ፈለጋ የት ነው የሄደው? ናይት ክለብ። ልጅቷን ያያት እንዴት ነው? ባንኮኒ ላይ ቁጭ ብላ ከዚህ በላይ ነው ያያት እንዴት ስዕል እንደሆነች ለጓደኞቹ በቃ ሚስቴን አግኝቻለሁ ሂጅ ላናግራት። ቢያይ ቢያይ ሰው አያናግራትም። አቺ ነች ሚስቴ አለ። ሄደ። ሄሎ ሰላም ነሽ አለሁ። ሰው ምነው አጠገብሽ አለኝ። ምንድን ነው በቃ አንዳንዴ ብቻ መሆን አይቻልም? ቦይፍሬንድሽ እስኪመጣ ቦይፍሬንድ የለኝም። አሀ ባል ነዋ። ባልም የለኝም። እንደኔ ነሻ? አንተም አላገባህም እንዴ? እግዚአብሔር ሆይ ሰጠኸኛ። ምን ይምጣ? አይ ግድ የለም በቃ ያለውን ጠጣለሁ። አወሩ። በመሃል ጓደኞቹ እንዲያዩ ልፈልጎ ነው ለዳንስ ልጋብዝሽ። በቃ ሊጎረር ነው የፈለገው። አንተ ግን የምር ሚስት ነው የምትፈልገው አለችው። አዎ በቃ ደግሞ በዚህ ላይ ውበትሽ እኔ በጣም ነው የማረከኝ። ላስደንስሽ? እሺ ችግር የለም። ስትነሳ መሀል ላይ ነው የቆመው። ኖ ኖ ኖ ይቅርብኝ ይቅርብኝ ይቅር ይቅር። ለምን ይቅር ለምን ይቅር አለችው። ይቅር ይቅር
እርግጠኛ ነህ? ቀረብ ብላ እንደዚህ በኖርማል ሄደች። እንግዲህ አስቡት። አይ ግዴለም ብሎ ሲከተል ቀረብ እኮ ስማ መልከኝ ነው ደድከው ችግር እንኳን ኖሮ መኪና ተጋጭቼ ባነክስ አጠገቤ እንደማትቆማውቁ እሺ ዞር በል ከዚህ ዞር በል ተከታዩ መሸጋገሪያ በኋላ በቀጥታ ወደ ቶፕ 10 ሊስት እናመራለን እግር ኳስና ፍቅር ፍቅር በእግር ኳስ ሲገለጽ ቶፕ 10 ሊስት አለ ከተከታዩ መሸጋገሪያ በኋላ ወደዛው እንሸጋገራለን አበሻ ባል የፍቅር ግንኙነት በእግር ኳስ ቋንቋ ሲገለጽ አስረኛ ከቀድሞ ፍቅረኛ ጋር ድንገት ተገናኝተ ፍቅር ከሰራህ እርሱ በእግር ኳስ ቋንቋ ሲገለጽ ፍሬንድሊ ማች ይባላል። ተስማማችሁ? ዘጠነኛ ያለ ኮንደም ፍቅር መስራት በእግር ኳስ ቋንቋ ሲገለጽ ኦፍሳይድ መግባት ነው። ስምንተኛ ፍቅረኛ አረገዝኩ ስትልህ አንተ ከኔ እንደውም ብቻ ካልክ እርሱ በእግር ኳስ ቋንቋ ሲገለጽ ቢጫ ካርድ ነው። ሰባተኛ ከፍቅረኛ ጋር ከስምንት አመት በላይ በፍቅር ቆይተህ አንድም ቀን ወድሻለሁ ካላልካት አንተ በእግር ኳስ ቋንቋ ስትገለጽ አርሰናል ነህ። ስድስተኛ የሞቀ ትዳር ውስጥ ያለህ ሚስትህ ማርገዟን ስትነግርህ እርሱ በእግር ኳስ ቋንቋ ሲገለጽ ጎል ነው። እሺ አምስተኛ ሴት ልጅ ስትመታ ስትነከስ ደስ ይላታል የሚል ያለፈ አስተሳሰብ ካለህ አንተ በእግር ኳስ ቋንቋ ስትገለጽ የቀድሞ ኳንቶና ያሁን ሱዋሬዝ ነህ። አራተኛ ሳናስበው ነው የተጸነሰው ብለ ይሄ ልጅ መወለድ የለበትን የሚል መደምደሚያ ላይ ከደረስክ በእግር ኳስ ቋንቋሱ ቀይ ካርድ ይባላል። ሶስተኛ ሚስቴ አታየኝም ብለህ በጎን ሌላ መፈለግ መሻት እርሱ በእግር ኳስ ቋንቋ ሲገለጽ ኦን ጎል ነው። ራስ ላይ እንደማስገባት ማለት ነው። ሁለተኛ ያየ ሁሉ የሚወድህ ጀግና ጨዋታህ ደስ የሚል ሴት ሁሉ ምን ነው የኔ በሆነ የምትባል አይነት ወንድ ከሆንክ አንተ በእግር ኳስ ቋንቋ ስትገለጽ የኢትዮጵያ ብሔራዊ ቡድን ነህ። አንደኛ ፍቅረኛህ ገቢና ወጪን ማታከ ከሆነ ስታጠፋ ለርሷ እጅ መንሻ አብዝተ ገንዘብ የምታጠፋ ከሆነ አንተ በእግር ኳስ ቋንቋ ስትገለጽ ፊፋ ነህ። ፊፋ በከዚህ ማስከተል በፌስቡክ የደረሱኝን ፎቶዎች እስኪ አብረን እንመልከት። ፌስቡክ የእናንተው ናቸው? አዎ ንብረት ነው። ሲሊፐር በቁልፍ ነው። ሲሊፐር በቁልፍ አዎ ሰው ባለው ነው። ሰው ባለው ነው። መደሰት ባለን ነው። የጭቃ ፑል ነው። ምን ብለነው አልኳሱን? ሎሚ ቦል። ሎሚ ቦል። እስኪ ይቀጥል ፌስቡክ። አዎ ፊታቸውን አጥፍተናል። ሴቶች ናቸው ሰብሰብ ብለው ይሄን ጥሬ ስጋ ይሉታል። አንበሳው ምን ቢል ጥሩ ነው? እሺኛ ምን እንብላ? ከተከታዩ መሸጋገሪያ በኋላ ክቡራትና ክቡራን ወደ መድረኩ በቤቶች ቲያትር የቴሌቪዥን ተከታታይ ድራማ የወደድነው ጥላሁን ጉክሳ እዚ ይመጣል። ክቡራትና ክቡራን ወደ መድረኩ ጥላሁን ጉክሳ እንጋብዛለሁ። ጥላሁን ጥልዬ ለየ ብዙዎች አሁን ቤቶችን ያውና አክቲንግ ከበፊቱ ምን ጠቆ ጋር የሚመሳሰል ነገር አለ ይላሉ። የፌሻል ኤክስፕሬሽን ይሁን አላቀም ወይ እና ለነሱ የሚሆን መልስ አለ? የሁለቱን ቲያትሮች ወይም ድራማዎች ዝምድናና ልዩነት? ዝምድናው አንድ ነገር ነው። ምናልባት የስስት ባህሪው ሊሆን ይችላል። ከዛ ውጪ ግን ሁለቱን የሚያመሳስላቸው ብዙ ነገር የለም። አንደኛ በድሜ
ሁለተኛ በትምርት ደረጃ ሶስተኛ በሚኖሩበት ማህበረሰብ ራሱ በሁሉ ነገር በጣም የተራራቁና ሩቅ የሆኑ ገጸባህሪያት ናቸው ምናልባት ስስት የሚለው ነገር ሁለቱን ሊያመሳስላቸው ይችላል ግን ቤቶች ላይ ያለው ዘሩ እስካሁን መልስ ያላገኘው ነገር ስስታም ነው አይደለም የሚለው መልስ አላገኘም ግን አልወሰንክም ስስታም ልታረጋውም አልፈለክም ስስታምም አልሆነም እኔ ተመልካች ቢወሰንለት ይሻላል ብዬ ነው የተውኩት ጥልዬ ወደ ቤቶች ከመምጣት በፊት ብዙ ያሳለፍካቸው ነገሮች እንዳሉ ይስማኛል ለምሳሌ ምን ቲያትር ውስጥ ነበር አዎ ከዛ ደግሞ ማስታወቂያ ውስጥ ነበርክ አሀ ከዛ ደግሞ ፊልሞች ውስጥ ነበርክ ተከታታይ ደግሞ የቲቪ ድራማዎች ውስጥ ገባ ወደ ኋላ ለመልስ ነው የድሮውን ጥላሁን ኦኬ በተለይ ቲያትር ስትሰሩ የነበረበትን ጊዜ ከቲያትር ጋር በተገናኘ ክፍለ ሀገር የመውጣት ነገር ነበር እዚም እንደምታሳዩ አቃለውና እስኪ የድሮው ጥላሁንና ያሁኑን ጥላሁን እያነጻጽርከን ንገረኝ የድሮው ጥላሁን እንግዲህ ወደዚህ ሙያ የገባው በፈላጎት ሙያውን በመውደድ ውስጤ ደግሞ ታለንቱ አለ ብሎ በማመን እና የልጅነትም ጊዜ ነበር ሙያውንም ስለመወደው ከኔ ቀደምት የነበሩ ሰዎችም በሚሰሩበት ጊዜ በተለያየ አጋጣሚ እነሱን የማየት እድል ስላገኘው በጣም ወደው ነበር በጣም ወደው ነበር ስለ አሁን አልወደው ማለት አይደለም አሁንም የምወደው ፕሮፌሽን አክቲንግ ነው ድሮ ከገሽ መላኩ አሻገሬ ጋር ቲያትሮችን እየዞራችሁ ታሳዩ ነበር በዛ አጋጣሚ ብዙ ገጠመኞች እንዳሉ ሰማ ነበር ጋሽ መላኩ ይሄ ትውልድ እንደው የሚያቀው አይመስለኝም ጋሽ መላኩ አሻገሬ ጋሽ መላኩ አሻገሬን የሚያቀለ በስም በኢትዮጵያ ቲያትር ዙሪያ ትልቅ ስም ያለው ሰው ነበር እናንተን ያፈራ ቲያትር የሚያሳይ በገጠር በከተማ ሁሉ ሳይቀር አንድ ጡት ምል ቲያትር አይታችሁት ይሆን ነበር ጩጮሽ ናቸው አዎ ፈልፈላ ናቸው እስኪ ስለ መላኩ አሻገሬ ንገራቸው እንግዲህ ጋሽ መላኩ እኔም ጋሽ መላኩ ነው የምለው ጋሽ መላኩ የሙያ አባቴ ብቻ ሳይሆን ቤተሰብም ነን ልክ ከልጆቹ ጋር እንደ አንደኛው ነው የሚያየኝ የነበረው አንድ ሰፈር ውስጥ ነው የኖር ነው እዛ ሰፈር ውስጥ ነው ያደግኩት እኔ ከልጅነቴ ጀምሮ ገና በትምህርት ቤት ደረጃ የመዝሙር አስተማሪ ሆኖ አቀዋለሁ እኛ ትምህርት ቤት በሚያስተምርበት ጊዜ ማለት ነው ከዛ እድሉን እያገኘው ስመጣ ከቀበሌ መጀመሪያ ወደ ፕሮፌሽናል ቲያትር መድረክ ይዞኝ ሄደው ጋሽ መላኩ ነው ሀገር ፍቅር ቲያትር የመጀመሪያውን የሱን ቲያትር የቆሰለች ስጋ የሚል ቲያትር ነበረው እሱን ልሰራ ነው ሄድኩት ከዛ ነው እንግዲህ ፕሮፌሽናል ቲያትርን እየተገናኘው የመጣሁት በነገራችን ላይ ጋሽ መላኩ በኢትዮጵያ ቲያትር ታሪክ ውስጥ ትልቅ አሻራ ያለው ሰው ነው በተለይም ደግሞ ክፍለ ሀገር ሾዎችን በሚሰራበት ጊዜ አንዳንድ ቦታ ላይ በጊዜው ከነበረው መንግስት ይልቅ ጋሽ መላኩን የሚያውቁ ሰዎች ይበዙ ነበር ጋሽ መላኩ በሚሰራበት ጊዜ ለምሳሌ የእህል ክምር እንደ ስቴጅ ሆነና እዛ ላይ ይሰራል ትራክተር ላይ ይሰራል እንደ ስቴጅ እየተጠቀመ ትራክተሩን ካንተ ጋር በተለይ ብዙ ገጠመኞች አሏችሁ በጣም እስኪ እንደው ጋሽ መላኩ ቲያትር ሲሰራ ሁሉ ጊዜ በምን ያምናል በድምጽ እና የአክተሩ ድምጽ ጥግ ድረስ መሰማት አለበት ብሎ ያምናል ካልተሰማ በጣም ይናደዳል እና ልክ የሱም ፓርት እሱም ይሰራውን ነገር ጨርሶ ኦፍ ስቴጅ ሲሆን የሲናሪዮ ይሄ ክፍቱ አለ አይደለም ሲናሪዮም የሚጋጠምበት እዛ ጋር ይሆንና ወይ መስኮት ካለች በዛ በኩል ያያል ወደ ተመልካቹ የሚያዩ ግን አክተሮቹን ነው ያየ ድምጽ ከቀነሰ ይላል ያን ጊዜ አክተሩ ኮንሺየስ ሆኖ ድምጹን መጨመር አለበት ካልሰማው ይላል አሁንም ካልሰማው ይላል ካልሰማው ይላል ከመድረክ ጀርባ ሆኖ ነው ይላል አይሰማም አሁንም ይላል ካልሰማው ወደ ግራና ቀኝ ዊንጎች አሉ አይደለም እዛ ጋር ይሄድና ለአክተሩ ነው የሚነግረው ድምጽ ጨምር ነው እና አንድ አክተር ነበረ አብሮንም ይሰራ አለሙም ይባል ቢለው ሰምቷል ግን አውቆ ነው
አልጨመረም ድምጹን አለም ይሏል አልሰማም እዚህ ጋር ወረቀት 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 አምጡልኝ አለ ወረቀት ሰጣ ነው ማርከር ያዘና አረጋና ጻፈና አለም አለም አለ አለም አለው ከዛሬ ጀምሮ ከቲያትር ወጣበታል እና አትሰራም እና እንደውም እዚች ጋር ወደ አዲስ አበባ ተመለስም ይጽፎበት ነበር በጣም የሚገርመው የጥልዬ ታሪክ አንድ ፎቶ ሳፈላልግ እኔ እሱ ነው እሱ አይደለም በግሩ ነው በእጁ ነው ሁሉ እየተባባለ ተው አንተ ደብቀው እሱ ነው ሰው ፊትም ይወጣ አይደለም እሱ እንደው ማብራሪያ ካለው ብዬ ነው አረ እኔ እዩት እግር ነው እጅ ነው ይሄ ነው ጥልዬ ብቻህን አትፈራም እዚህ ቁንጣ ውስጥ ረገረገረ በተስተዋወደ አለ መለስኩ አንደኛ ይሄ ጉልበት ጋር ያለው እንትንና በጉልበትና በቁርጭምጭሚት መሃል ምንም ልዩነት የለም ሁለቱም አንድ አይነት ነው አንድ አይነት ነው ወጥ ነው ወጥ ነው በስንት አመት ተመረተ ነው የት ነው ግራ የሚያጋባ ነው ይሄ 19 80 አካባቢ መስለኛል ወይም 81 82 ዋው አሁን በቀደም እኮ አዎ ራስ ቲያትር ማድረክ ነው በቀደም አይደለም እንደ ቆይቷል ምንድነው ግን ቲያትሩ ቲያትሩ የዋርካ ሰርምኞት የሚለው ቲያትር ነው እንደውም ከዚህ ጋር የተገናኘ ገጠመኝ ያለው ጠይቀው ታብያለሁ ምንድነው ቁምጣው ጉልበትህ ምናምን ምንድነው አዎ በጣም የሚገርም ነው ቁምጣው በጣም ሰፊ ነው እና ይሄ ቲያትር የተከፈተ ጊዜ ያው ህዝብ እያየው ሲሄድ ድሮ እንደዚሁ ከጓደኞቼ ጋራ ከቲያትር በኋላ ያው አንድ ሁለት ይባላል ምናመሽበት ቦታ ነበርና አንድ ማዘር ምንላቸው ሴትዮ ነበሩ ውስኪ ቤት ያላቸው እና እሳቸው ቤት እየሄድን እናመሻለን በኋላ አንድ ቀን ልክ ቲያትር ጨርሰን ከቲያትር ቤት ወጥተን እዛ ቤት ስንሄድ ዶሮ በሳህና መጡና ያጎርሱኛል አጎረሱኝ እኔ የመጀመሪያ ቀን ስለሆነ የዛለት ምንም እየተገነዘብኩት ነገር የለም በላን ያው ማዘር ስለምንላቸው ከቤት ያለውን ነገር የሰጡን ነው የመሰለኝ እሺ በደንብ እንድንጣጣ ማለት ነው እሺ በኋላ በማግስቱ ነው በስንተኛው ቀንም ሲሄድ አሁንም ዶሮ አምጥተው በሳህን ያጎርሱኛል እንዴ ምንድነው ይሄ ነገር ብዬ ምንድነው ማዘር ስላቸው የሆነ ሰው ዶሮ አዞልሃል በመጣ ቁጥር ዶሮ ስጪው አጉርሽው ተብያለሁ አሉኝ ደ ማን ነው ስላቸው ቆይ አንድ ቀን አሳያለሁ አሉኝ እሺ አሉ አሁን በሌላ ቀን ሲሄድ ዶሮ በሳህን አምጥቶ ያጎርሱኛል ምንድነው ማን ነው ባኮትን አሳዩኝ ይሄን ሰው አልኳቸውና ያው ለዛ ጋር ቁጭ ያለው ሰውዬ ነው አሉኝ ሄድኩና ንጉሴ ይባላል ተናስልኝ አልኩት የዛለት ነው የተዋወቅ ነው ተናስልኝ አለኝ ምንድነው በመጣው ጊዜ ሁሉ ቀንሳቸው ዶሮ ያጎርሱኛል ያበሉኛል ለምንድነው አልኩት አይ ስጠይቅ እሱ ነው ያዘዘልሃሉኝ አልኩት አዎ እኔ ነኝ ያዘዝኩት አለኝ ለምንድነው ስለው የዋርካ ሰርምኞት የሚለውን ይሄንን ቲያትር ማለት ነው ሶስቴ ነው አራት ያየሁት የመጨረሻውን እንደውም እፊት ቁጭ ብዬ ነው ያየሁት እፊት ሆኜ ሳይ በቁምጣ ውስጥ እግር በጣም ቅጥል ብላ ይሄ በዚች እንዴት አርጎ ነው የሚራመደው ማዘር በመጣ ቁጥር ባኮ ለዚህ ልጅ ዶሮ ይስጡልኝ ብዬ ለዚህ ነው ያዘዝኩል አለኝ እና የሱ ዶሮ ነው አሁን በደንብ ወፈር ያደረገኝ በጣም በሚገርም ሁኔታ እንግዲህ ጥልዬ አሁን አዲስ አበባ ዩኒቨርሲቲ 3ኛ አመት ቲያትር ካላር ተማሪ ነው የዛሬ 3 አመት ማትሪክ ወስቶ ነው እንግዲህ ወደ ዩኒቨርሲቲ የገባው እንዴት ነው ታዋቂ ሆነ መማር የሚያመጣው ችግር የለም ወይ ለምሳሌ ትታወቃለህ ተማሪነት ዘመን አለ አይደል ከተማሪነቱ ባሻገር ያኔ እንኳን ችግር የለም ሊባል ይችላል ጥላሁን ጉክሳ ሆነ ስትሄድ ከወጣቶች ጋር ካንተ እድሜ በታች ከሆኑ ጋር አብረህ ክላስ ውስጥ ትገባ
የሚፈጠር ነገር አለ ያ ይኖራል most probably ትምርት ቤት ውስጥ እኔ ያለሁበት ክፍል ውስጥ በድሜ ትልቁ ነኝ ነኝ ማለት እችላለሁ አስተማሪ የምትመስለው አንተ ነህ ነው ብዙ ልጆችም ቲቸር ይሉኛል አንዳንድ እና አንዳንድ ሰዎች ደግሞ እንደዚሁ የሚያውቁኝ ለማስተማር መሄድ ነው የሚመስላቸው እና እዚ ታስተምራለህ እንደ ይሉኛል አይደለም ላስተምር አይደለም ለማር ነው የመጣው ትላቸዋለሁ ወል ይሄንን በመናገር ምንም የሚያሳፍረኝም ነገር የለም ደስ ነው የሚለኝም በዚህ እድሜ እንደገና ተመልሼ ትምርት ቤት ገብቼ መማር በመቻሌ በጣም ደስ ይለኛል በጣም ኮራለሁ እንደውም ለሌሎች ምናልባት እድሜያቸው ለገፋም ይሁን ላልገፋ መማር እየፈለጉ ተሳቀው እንዴ ምን ባል ይሆን በሚል አው በሚል አይነት ወደ ኋላ ለሚሉ ሰዎች ጥሩ ምሳሌ መሆን የምችል ይመስለኛል በጣም በጣም እኔ በዚያ ጋጣኒ እስኪ ወደ ቤቶች ልሰደና ቤቶች እየተሰራ ሌባ የምር ኤዲት ያረጋችሁ ዘሎ ገባ የምትሰሩበት ቦታ ላይ አው እንግዲህ በተለያየ ጊዜ ሌባ ሞከረን አንድ ጊዜ ገባ ቤት ውስጥ የመጀመሪያው የገባው ምንድነው ውጭ ግንቡ ላይ አንደኛው ልጅ በግንብ ዘሎ እንዲገባ ብለን አንድ ሎኬሽን መረጥንና ቤት ውስጥ በዚች ጋር ዘለህ ገባል ነውና ቀረጽን እሷን አንድ ሁለት ሶስቴ እንግዲህ ያው የቀረጻ ስራ ታቃለህ አይደል አንድ ሁለት ሶስቴ ቀረጽን በኋላ መሸ በኋላ አለቀ ስራ በኋላኛ ገብተን ተኛን ሌሊት በዛችሁ በኩል ዘሎ ገባ ሌባ እናንተ ባሳያችሁት መንገድ እኛው ባሳየነው ማለት ነው ይቻላል አው በዛችሁ በኩል ዘሎ ገባ ከዛ በኋላ መስኮቱን ፈልቅቆ ገባና ትንሽ አንዳንድ ቃዎች ወሰደ በነገራችን ላይ አንድ ጓደኛ ላይ ሌባ እንዴት እንደሚፈራ ደሞ ፈርዶበት አምስት እህትና እሱ ነው ያሉት ቤት ውስጥ ሌባ ሲመጣ ተነስሉታል እንዲጠፋ እንዴት ሌባው አንድ ቀን ያ አየዋለሁ እንደዚህ በሩ ላይ ቆሞ በሻዶ መብራት አጥፍተን ጥላው ይታየኛል አሉ። ውጣሉ ትህቶቹ እንዴት ግድ የለም ውጣ ቢያንስ ወንድ ሳይ ይፈራል እሺ አልኩ አለ ልክ ዞር ስል ዘነዘና ላነሳስ እነ ቀምቶ ቢልህ እንጨት ያዛሉኝ አለ እንጨት ይዤ ወጣው አለ ሶጣ ልክ በሩን ስከፍት ያ ወንድ ያየ መስሎት ደንግጦ ሲወጣ ያጥሩ አጥሩ የለም እንደዚህ ልብሱን አይዘው ምን ቢያረክ ጥሩ ነው ጓደኛችን ጣጋ አልኩና አለ በእንጨቴ ሂድ ብያለሁ አስለቀቀ ጎበዝ ነው ሂድ ብያለሁ በጣም ይገርማችሁ የቲያትር ነገር ብዙ መከራ አለ በአንድ ወቅት እኔም ቲያትር ሰራ ነበርና ትዝ ይለኛል ወደ ደብስራቅ አካባቢ ሄደናል ክልል ልናሳይ ቲያትር ያሳየን እኔ ሰካራሙኝ ነው መተው ነው እና ፍለፊታችን ያው ፔፕሲ ነው የምንጠጣው አይደል ውስኪ አይደለም እኮ ተቀምጦ እየተንገዳገርኩ እየሰራው ይያለ የሆነ ሴትዮ ቀጥ ብላ መጣች እንግዲህ በተሰቡ እኔ ሰክሬ በተሰብ ስበጠብጥ ነው የሚያሳየው መጣች ልክ እንዳንተ ሶፋው ላይ መጣ ቁጭ አለሽ ከተመልካች ማል ልክ ቁጭ ስትል ሁላችንም ፈራንና ዝም አለን ምን ብትል ጥሩ ነው ተጫዋቱ እንጂ ምን ይዘጋቸዋል እንዴት ነው የምንጫወተው ዝም ፍለፊቷ ነበር አነሳች የኔን መጠጥ ነው ኮካ ነው ውሸታም አው እንደውም እኔ አንድ ጊዜ ሄርና ቲያትር ስንሰራ ሄርና ለመጀመሪያ ጊዜ ነው እኛ የሰራ ነው ቲያትር ተሰርቶ ያቀምና ሰው በጣም ግጥም ብሎ ሞልቶ ብዙ ወንበር አልነበረም የተረፈው ሰው እዚ ስቴጁ ላይ ተቀምጦ ነበር ስቴጅ ላይ ብቻ አይደለም ስቴጁ ላይ አልጋ አለ ወንበሮች አሉ ወጥቶ አልጋው ላይ ማአት ሰው ተቀምጧል ወንበሩ ላይ ማአት ሰው ተቀምጧል ምንም ቦታ የለም መረማመጃ ውረዱ አንወርድም ለምንድን ነው ማትወርዱት የት ጋር እንሰራ እኛ ምናቃለን ገንዘባችን ከፍለን አይደለም የገባነው አንወርድም አሉ ልክ እንደዚህ አይነት ነገር አንድ ጊዜ አንደኛው አክተር ወደ አንድ ቦታ ሄዶ ፕሮግራም እንዲሰራልን ፈለገን እና እሱ ሲሄድ የሱን ፓርት ሊሸፍን የሚችል ከመሐከላችን ሰው ሲፈለግ አንደኛው ልጅ የራሱ የሆነ ፓርት አለው ግን ሌላ ልብስ ለብሶ ነው
እና እንዳይታወቅ ሆኖ ሰራዋለሁ ሆይ አለ ጋሽ መላኩ ሰራለሁ ጋሽ መላኩ መድረክ ላይ ደግሞ ጥናት ከጠፋህ በጣም ይናደዳል የሱን እንዴት ነርቨስ ያረጋል ምትይዘውን ምትጨብጠውን ያሳጣሃል በቃ እና ሰራዋለሁ አው በሉ አስጠሙት ተባለ ያኛው ልጅ ሄደ ፕሮግራም ሊዘረጋ ሌላ ሀገር ጋሽ መላኩ ይሄ ፕሮግራም ሊዘረጋ የሄደው ልጅ አንድ ፓርት አለችው ሚስቅበት ፓርት ያችን ሳቅ በጣም ይወዳታል ይፈልጋታል እና ተስቃለ ሆይ ተባለ ይሄ ልጅ አው ስቃለ አለ እስቲ ሳቅ ለመመድ ላይ ሳቁን አልቻለው ምን ይሻላል አንደኛው ልጅ እኔ ከውስጥ ልሳቅለት አለ ሳቅ አንተ እንዴት ነው የምትሆነው እኔ እላለሁ አለ ያኛው ከውስጥ ብሎ ሊስቅለት ተነጋገርንና እንደዛ ሆኖ ገባ ልክ እየሰራ የሳቁ ፓርት ደረሰ ሳቅ እንጂ አለ ጋሽ መላኩ ስቴጅ ላይ ነው ሳቅ እንጂ ሲለው ምን ትለኛለህ ሳቅ እንጂ ቢለው ከውስጥ አይስቅም ቢለው አይስቅም ቢለው አንተ አስቅም ዛሬ ይለዋል ይለዋል መጨረሻ ሳቁ አለቀ ተባለና በሉ በሉ ደህና ዋሉ ብሎ ብድግ ሲል ያኛው ከውስጥ ካካካካካ ይላል ያለ ቦታው ቲያትር ብዙ ፈተና አለው እኔ ካሁን በፊት ቢየው እንደሆነ አላቀም ኢትዮጵያ ብሔራዊ ቲያትር ስንሰራ በፊት ተመስገን አፈወርቅ ሱራፌል ወንድሙ እና በጣም የሚገርማችሁ ተመስገን አፈወርቅ መጨረሻ ላይ የሚገልበት ፓርት አለ ሽጉጥ ይዞ እና በቲያትር ያያያችሁ ዷ የሚል ነገር እንደ ሽጉጥ የሚያገለግለው ውስጥ በባሩድ ተደረገና በሚስማር እንደዚህ ተደረጋ ልክሱ አክሽን ሲያርግ ዷ ለሚደረገው ያለት ምን እንዳጋጠመ ታውቃላችሁ እሱ ቆሟል አንተ አይደል እኔ እናቴ እኔ በጠበጥከው ስለዚህ ያውና የጂና ግንታል ጋድ ይያለው ሲል ነው ጻጥ ዷ የሚያረጋው ሲል የለም የለም ባጋጣሚው አነክቶት ነው የለም አረ መጨረሻ ላይ እሱ ተበቀና እንደውም ገባዋ እንደውም ማለ ምክንያቱም ቢጠብቅ አይፈነዳም ሽጉጡን ጣለና እንደውም ማነቄ ነው መገል በጣም የሚያስቀው ፓርት ልክ አንቆ ከገደለው በኋላ ቆላ ከዛ ምን ተባለ መሰላችሁ መንግስት ነው በፈንጂ ነው የገደለው ነው አሁን ቤቶችን እየሰራ ነው እዚህ ነው ያለው ቤተሰብ አሜሪካን ያለውና ናፍቆት እንዴት ነው የምታቻችለው ከባድ ነው አንደኛ አንድ ከለመድኩት ነገር ወጥቼ ወደ አለመድኩት አዲስ ነገር ውስጥ ነው አንድ አመት ዲያስፖራ ነበር ካረን ትልይ ኦልሞስት ዲያስፖራ እንኳን አልባለም ይሁንልህ እሺ ከፊል ዲያስፖራ ከፊል አሜሪካ እንደመኖር ብለን የመጣው ያ ለምጣ ማለት ቤተሰቦች እዛ ናቸውና ስትመጣ ምን ወስነን የመጣው መስራት እንዳለብኝ ወስኜ ነው የመጣሁት እዛ መስራት አትችልም ነበር አልችልም ታቀዋለህ አሜሪካን ሀገርን እኔ ልሰራው የምችለው ለኔ ሊሆን የሚችል ነገር ምንም ነገር የለም መኖር ይቻላል እንደማንኛውም ኢትዮጵያዊ ብቻ አይደለም እንደማንኛውም የዓለም ህዝብ አሜሪካን ውስጥ ገብቶ እንደሚኖረው እየሰሩ መኖር ይቻላል ይሄ አይቻልም ብዬ አይደለም የውስጥ እርካታን በተመለከተ ግን የውስጥህን ነገር አውጥተህ ሰርተህ የምትረካበት ነገር እኔ በአርት ረካለሁ ክፍያ ስለማገኝበት አይደለም በጣምም ተጠቅሜበት አይደለም ግን ብዙ ተጎድቼበታለሁ አይደለም ብዙ ባልጠቀምበትም ግን መስራት ፈልጋለሁ በመምጣቴ እኮ መስራት ብቻ አይደለም መማርም ቻልኩኝ ብዙ ጊዜ ወንዶች ይሸሹታል ሴቶች ይወዱታል ይባላል አሜሪካንን ለምን ሲባል ለወንድ የሴት ሀገር ነው ይባላል ያንተን ቤተሰብ ይመለከታል ለምሳሌ አንተ የወንድ ሀገር ስላልሆነ ነው ወደዚህ የመጣው ባለቤት የሴት ስለሆነ ነው እዛ የቀረችው ይሄ
ጥላ ሆነን ብቻ አንተ ሲወንድ ሀገር ስላል ሆነ ነው ወደዚህ መጣው የኔ ጥያቄ ግን ወንድ ነኝ ወይ በጣም አስደሳች ነገር ነው እንጂ ባዲሱ ቤቶች ምን እንጠብቅ ባዲሱ ቤቶች በርግጠኛነት ቤቶችን እንጠብቅ በደንባሪፍ ቤቶች ቤቶችን ራሱ ይሄ በጣም የሚያስደስት ነው ጥልዬ እንግዲህ ከኔ ጋር ስላረከው ቆይታ ከልብ ከልብ ነው ማመሰግነው አመስግናችሁ እስኪሽ እኔም አመሰግናለሁ በጣም ይሄው መንገዱ የምትመለከቱት ሰይፉ በኤቢኤስ ነው ከዚህ በማስቀጠል ስሙ ዋሲዩን ነው ኢንዶኔዥያ የሚባል ሀገር ሄዶ ማጂክ ተምሮ መጣ ስለ ማጂክ ምን ታቃላችሁ እኔ በግል ኔፓ ነኝ ምንም ማቀው ነገር የለም ስለዚህ ወደ መድረኩ ምጣራው ከመሽጋገሪያው ሙዚቃ በኋላ ማጂሽያን ዋሲሁን ይሆናል ማለት ነው ሰይፉ በኢቢኤስ ይከተላል